ቤተዓለም ተሰማ እባላለሁ። ዛሬ የምንማረው ስለ ስርዓተ ምግብ ነው። ተከታተሉ። ታድላ እንደምን አደርሽ? ደህና ነሽ? ሰላም ነው? እንዴት ነሽ? ሰላም ናችሁ? እንዴት ነሽ? እሺ ታድላ፣ ዛሬ ስለ ስርዓተ ምግብ ነው የምንማረው። ስርዓተ ምግብ ማለት ምን ማለት እንደሆነ ልትገጭልኝ ትችያለሽ? ስርዓተ ምግብ ማለት ከተለያዩ ነገሮች አወጣጠን የምንመገባቸው የምግብ ዘዴዎች ማለት ናቸው። እሺ ታድላ፣ ያው ገልጸሻቸዋል። ከጓሮ አትክልት የምናገኛቸው፣ ከእንስሳት ተዋጽኦ የምናገኛቸው፣ ከጥራጥሬ እንትኖች የምናገኛቸው፣ እነዚህን ቀላቅለን የምንመገባቸው ስርዓተ ምግብ ይባላሉ። ይህን ያመጋገብ ስርዓት፣ ይህን ያመጋገብ ዘዴ ለቤተሰብሽ አመጣጥነሽ እንዴት ነው ልትመግቢው የምትችይው? እሺ፣ እኔ ቤተሰቦቼን የምመግበው አንደኛ ኃይልና ጥንካሬያቸው እንዲዳብር፣ አይምሯቸው የተስተካከለ እንዲሆን፣ ጉልበታቸው ጥንካሬያቸው የዳበረ እንዲሆን ነው የምመግበው። ያው እነዚህም የሚገኙበት ምንጮች ከተለይ ጓሮ ያፈራውን ከተለያዩ ነገሮች ነው። ለምሳሌ በሽታ ተከላካይ የምንላቸው ከአረንጓዴ ቅጠላ ቅጠል ሆኖ እንደነ ሰላጣ፣ ካሮት፣ ቃሪያ የመሳሰሉት ናቸው። ጉልበትና ኃይል የሚሰጡነ እንጀራ፣ ዳቦ፣ ድንች የመሳሰሉት ናቸው። ገንቢ የምንላቸው ስጋ፣ ወተት፣ እንቁላል ሆነው የነዚህን የምናጣፍጣባቸው ዘዴዎች ደግሞ ያው ቅቤ፣ ዘይት፣ ጨው የመሳሰሉት ነው። እሺ፣ እነ ስጋ ባይኖሩ በእነዚህ በስጋ ምትክ የምንተካው ባቄላን፣ አተርን እንተካለን። ድንች እንትን ባይልም እነ ሽሮ በሽሮ መልኩ አዘጋጅተን መጠቀም እንችላለን። ይህን አድርጌ ሲመገቡ የሚያመጡት ለውጥ አንደኛ ጥንካሬያቸው የዳበረ ይሆናል፣ ሁለተኛ አይምሯቸው የተስተካከለ ይሆናል ማለት ነው። ጥሩ፣ እነዚህ ነገሮች ገልጸሻቸዋል። በሽታ ተከላካዮች ከምንላቸው ከጓሮ አትክልት፣ አረንጓዴ ቅጠሎች፣ ኃይል ሰጭ ከምንላቸው ደግሞ ስጋ፣ እንቁላል፣ ሙቀት ሰጭ ከምንላቸው ደግሞ ከነዚህ ከነ ድንች። እነዚህን እንዴት አድርገሽ ነው ቤተሰቦችሽ የምትመግቢያቸው? እሺ፣ እኔ ያው ቤተሰቦች ነን የምመግበው ሁሌ እነዚህን ምግቦች አይደለም፣ ጾም ሊሆን ይችላልኝ እና ጾም በሚሆንበት ጊዜ እነዚህን በሚተኩ ነገሮች አሁን ዛሬ ልሰራ ያዘጋጀሁት ምንድነው? አንደኛ ድንችን፣ ጥቅል ጎመንን፣ ካሮትን በአንድ ላይ ቀላቅዬ ሰርቼ አንድ ምግብ አወጣለሁ ማለት ነው። እሺ፣ ቅድም ያዘጋጀኋቸው ምግቦች ለማዘጋጀት የድስት ጥጃ አለሁ። አሁን ምንድነው የማደርገው? ሽንኩርቶችን ነን። እሺ፣ ይህንን ምግብ ለማዘጋጀት ያው አንደኛ ዘይት እንትኑን እናቆላላለሁ፣ ሽንኩርቱን ማለት ነው። ይሄው የቅድሙን ለማዘጋጀት ሽንኩርቱን አቆላላሁ ማለት ነው። ይህ እስከሚቆላላልኝ ድረስ ደግሞ ሌላ ገንቢ ምግብ ለማለት ስጋ ለመስራት ደግሞ የሆነ ሽንኩርት ላደርግ ነኝ። ይህንም እንደዛኛው ለማቆላላት ማለት ነው። ይሄው እንደዚህ አደርጋለሁ። ይህኛው ተቆላልቶ አብቅቷል። አሁን ምንድነው የሚጨመርበት? ዘይት ማለት ነው። ይህኛው ግን ያው አሁን ስለተጣዴ ገንቢውን ለማዘጋጀት ገና ነው። ከረዱን ታዩታላችሁ አይደል? ከዚህኛው ያው ተቆላልቷል፣ ዘይት ይጨመርበታል ማለት ነው። እንደዚህ አድርጉ። ይህን ለማዘጋጀት ሁለት ድስት ጥደሻል። መጀመሪያ ምንድነው ሽንኩርቱን አቁላልተሻል በሁለት ድስት። ከዚህ ጥቅል ጎመን፣ ካሮት፣ ድንቹን ትሰሪያለሽ። እዚህ ደግሞ ስጋ ትሰሪያለሽ። ይህን ሁለቱን ድስቶችን ካቁላላሽ በኋላ የምንጨምራቸው ነገሮች ምንድን ናቸው? የምንጠነቀቀው ነገርስ ምን አለ? ይህንን ምግብ ሳዘጋጅ አንደኛ ንጽህና ያስፈልገኛል። ያው በመጀመሪያ እጅንን እታጠባለሁ። ከዛ በኋላ የተገኙትንን አትክልቶች ያው አጥባቸዋለሁ። ከአጠብኩ ወዲያ አፈቃቸዋለሁ። ከፈቀፈኩ በኋላም ያው አጥቤ በንጹህ ሁኔታ አካታቸዋለሁ ማለት ነው። እሺ፣ ከዛ በመቀጠል ምንድን ነው የማደርገው? ያው ሽንኩርቴን አቁላልቻለሁ። ከዛ በኋላ እንደዚህ አድርጌ ያው ጥቅል ጎመኑን አደርገዋለሁ ማለት ነው። ከተቆላለው ሽንኩርት ያው ሽንኩርቴ ከተቆላላ በኋላ እንደዚህ አድርጌ የታጠበ ጎመኔ እንደዚህ አድርጌ ከትቼ አማስላለሁ ማለት ነው። እንደዚህ አድርጌ እሺ፣ እና ማጥጫ አድርጌ ያለው ይህንን አሁን ምንድነው እከርናለሁ እንደዚህ አድርጌ። ይህ ከተከደነ በኋላ ያው ይህ ስጋውን የምሰራበት ያው ሽንኩርቱ ተቆላልቶልኛል። እሺ፣ ይሄ አሁን ምንድነው ስጋውን የምሰራበት ነው። ይህ ሽንኩርቱ ተቆላልቷል። አሁን ምንድነው የምጨምርበት? ዘይት ነው ማለት ነው። ይሄው ይህን ካደረግኩ በኋላ ያው እንደዚህ ደሆኑ አማስላለሁ። አሁን ይህንን ካማሰልኩ በኋላ ያው ካሮትንን አጥቤ አደርጋለሁ ማለት ነው።
ከጎመኑ ላይ አደርጋለሁ ማለት ነው። እንደዚህ አድርጌ ከዛ በኋላ ደግሞ ድንቹን እንነን ከዛ በኋላ እንደዚህ አድርጌ እንነን ካማሰልኩ በኋላ ምንድነው ማደርገው? እንደዚህ አድርጌ እከድንና ወደ ስጋው ለመስራት ያው በጮዬን አደርጋለሁ ማለት ነው። በርበሬ እንደዚህ አድርጌ ስለበሰለልኝ በርበሬ እንነን አደርጋለሁ ማለት ነው። እሺ፣ ያኛው ከከደን በኋላ ያኛው ስለበሰለልኝ ወደዚህኛው በርበሬን አደርጋለሁ ማለት ነው። ከዛ አማስላለሁ እንደዚህ አድርጌ አማስላለሁ ማለት ነው። እሺ፣ አሁን ይሄንን እንትን ካልኩ በኋላ ምንድነው ጨውና ሽንኩርቴን ካቆላለሁ በኋላ ስጋዬን እጨምራለሁ ማለት ነው። እንደዚህ አድርጌ ያው ስጋዬን እጨምር ስጋውንን ጨምረን ከጨመርነ በኋላ ያው እንደዚህ አድርገን እናማስለዋለን ማለት ነው። እንደዚህ እያደረግነ ያው አማስለዋለሁ። ካማሰልኩ በኋላ እንደዚህ አድርጌ ያው ድስት ፌን ከርናለሁ ማለት ነው። እሺ፣ እስካሁን ባየሹ የወጥ አሰራር መሰረት ምንድን ያደረኩት ድንችና ጎመንን ቀላቅዬ ለመስራት በመጀመሪያ ሽንኩርቱን ነን አደረኩና አቁላለሁት። ካቁላለሁ በኋላ ትንሽ ዘይቴን ጨመርኩና እነዛንም ካማሰልኩ በኋላ ምንድን ያደረኩበት ጎመኑን ነን አጥቤ አደረኩት። ጎመኑን ነን አጥቤ ካደረኩ ወዳ ከደንኩኝና ጥቅል እንትን ካሮቱና ድንቹን ነን ቀላቅዬ አደረኩት። ከዛ በኋላ ወደ ዘይተኛው ወጥ የምህር ጀመርኩ። ወደዚህ ሽንኩርት ጥጄ ነበር በመጀመሪያ ወደ ስጋ ወጥ ለመስራት ያንንን ዘይቴና ሽንኩርቴን ካማሰልኩ በኋላ ካብላለሁ በኋላ ምንድን ጨመርኩበት በርበሬ ከጨመርኩ በኋላ አማሰልኩና ምን አደረኩበት ስጋ ማለት ነው። አማሰልኩ እንደዚህ አድርጌ ትንሽ የሚበቃኝን ያህል ውሃ ከጨመርኩ በኋላ እንደዚህ አድርጌ አማስልና ከዛ በኋላ ከድኜ ወደ ጎመኔና ድንች እመጣለሁ ማለት ነው። ይህን ካማሰልኩ በኋላ እንደዚህ አድርጌ ትንሽ ከቆየ በኋላ ምንም አይቀረኝም፣ ያው ትንሽ ጨው አድርጌ ማውጣት። የጥቅል ጎመኔ ወጥ አሁን በስላልኛለች ማለት ነው። ምንድን አደርግባታለሁ? በበላዩ ላይ ቃሪያ አደርግባታለሁ። ከዛ በኋላ ጨው እጨምርባታለሁ። ከጨመርኩ በኋላ እንደዚህ አድርጌ አማስልና አወጣታለሁ ማለት ነው። ከዛ ወደ ስጋ ወጥ ስመለስ ደግሞ ጨው አደርግባታለሁ። ጨው ካደረኩ በኋላ እንደዚህ አድርጌ አማስላታለሁ። ከዛ ክድና አድርጌ እንደዚህ አድርጌ አወጣታለሁ። ወጤ ስለበሰለች አሁን ቤተሰቦች መመገብ ስለምፈልግ ወደ ቤት እሄዳለሁ። ድስት ያንሸ ማለት ነው። ምግባው በስሏል፣ እንትን ማለት እንችላለን። እና ያስታጥብናልን በቃ ሁልጊዜም ከመብላታችን በፊት ያው እጃችንን እንትን ተታጥበን ነው መመገብ ያለብን።
ሁልጊዜም ከመመገባችን በፊት እጃችንንም በሳሙናም ሆነ በእንትን ተታጥበን መመገብ አለብን። ታጠቡና አንቺም ተጣጣቢ። ስርዓተ ምግቡን ያው በዚህ መልኩ እያዘጋጀሁ እመግባለሁ ማለት ነው። ብሉ። ምንድነው የምመግባችሁ ምግብ? ይሄ ድንች፣ ካሮት ኃይልና ጉልበት ሰጭ ነው። ስጋ ገንቢ ነው። ያው ጉልበትና ጥንካሬያችን ከፍ እንዲል ለማለት ነው። ብሉ። እንግዲህ እንደዚህ እያደረግኩ መግባችኋለሁ ማለት ነው። ጥቅሙም የላቀ ነው ማለት ነው። ይህን ስርዓተ ምግብ አዘጋጅተሽ ገንቢ፣ ተከላካይ፣ ኃይል ሰጭ ምግቦችን አዘጋጅተሻል። ለቤተሰብሽ ምንድን ጥቅም ነው የሰጠሽ? ይህንን ምግብ አዘጋጅቸው ቤተሰቦችን በመመገቤ አንደኛ ልጆች የተሟላ አይምሮ የተስተካከለ እንዲኖራቸው ያደርግልኛል። ጥንካሬያቸው እንትን ያለ እንዲሆን ያደርግልኛል። በትምህርታቸውም የተስተካከለ እንዲሆን ይረዳቸዋል ማለት ነው። በተጨማሪም ትምህርታቸው ጎበዝ እንዲሆኑ ይረዳልኛል ማለት ነው። ቤተሰቦችና ልጆች ጥሩ ታድላይን ስርዓተ ምግብ ጥሩ አድርገሽ ሰርተሽ ስላሳየሽና እናመሰግናለን። እሺ፣ እናመሰግናለን።